ሽሳሳውዲኢትዮጵያገርዚብሔበስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አስፈሪ ትንቢት የፍጻሜው ዘመን ማስጠንቀቂያ ነው የአሕዛብ ቀን እንደ ደረሰ ወቁ ፍካሪ ኢየሱስ ዘመኑ ቀርቧልና ይህን መጽሐፍ የሚያነብየትን የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው መኖ ዘመንም የነበሩ ሰዎች የተሰጣቸውን ትምህርት ችላ በማለት ሲጨፍሩና ሲደንሱ የጥፋት ውሃ ድንገት መጥቶ ጠራርጎ እንደወሰዳቸው ሁሉ የዓለምም ህልፈትና የክርስቶስ መምጣት እንዲሁ ባልታሰበበት ሰዓት ነውና ተዘጋጅታችሁ ጠብቁ የትንቢቱ መግለጫ ከፍጥረት ዓለም እስከ ህልቀት ዓለም ድረስ የዓለም ሁኔታ እየተለዋወጠ ለሚሄድበትና አለም ባለችበት ሁኔታ ለመኖር የምትገደድበት ምክንያት አንዱ የአዳም ልጆች በሚያደርጉት የመሻሻል እርምጃና በየጊዜው የሚፈለስ ስፋት የፍልስፍና ጠንቅ ነው ዓለም ለሰው ልጅ የክብሩና የሐሳሩ ምዕላድ እንደመሆኑ ሰውን በተፈጥሮ የሚጠፋበትና የሚለማበትን ለማወቅ የሚያስችል ሰፊ አእምሮ ከእግዚአብሔር ተሰጥቶታል ታዲያ የሰው ልጅ በዚህ ዓለም የመኖር ግዴታው ላልተወሰነ ጊዜ ሲሆን በአሁኑ ክፍለ ዘመን የእግዚአብሔርን ጥሪ ከመጠባበቅ ይልቅ ራሱ በፈለሰፈው የፍልስፍና ጠንቅ በቆፈረው ጉድጓድ ለመግባት በጥድፊያ ላይ ነው እንግዲህ ይህ ከመሆኑ በፊት አስፈላጊውን ጥንቃቄ ለማድረግ ንቃትንና ትጋትን የሚሰጥ መሆኑ ስለታመነበት ስለ ፍካሬ ኢየሱስ ማንሳት ተገቢ ነው የመጽሐፉ ዓላማ ሰውነት ከክፉ ነገር ተጠብቆ ለመኖርና የክርስቶስ ተከታዮች ነን በማለት በልዩ ልዩ ዘዴ የሃይማኖት ልዩነት እየፈጠሩ ወገንን ከወገን ለማጣላት ከሚሞክሩና ባልተጨበጠ ተስፋ አገርን ለማስካድ ከሚክነፈነፉ ሐሳውያን መሲና እንዲሁም በሜታታዊ ታምራት የዘመኑን ትውልድ እያጭበረበሩ ዓላማውን እንዲስት ከማያደርጉ አላውያን ጋር በጠንካራ መንፈስ ለመቋቋም የሚያስችል አምላካዊ መሳሪያ ነው እስካሁን ከጥቂቶቹ በስተቀር በአለም ላይ አንዳንድ ለውጥ በታየ ቁጥር ይሆናል ተብሎ ተነግሮ ነበር በማለት በጆሮ ከመስማት ሌላ እያንዳንዱ ሰው መጽሐፉን አይቶ ለመረዳት አልተቻለም ነበር አሁን ግን በግርማዊ ቀዳማ ኃይለሥላሴ ንጉሰ ነገዛ ኢትዮጵያ ዘመነ መንግሥት አትሞ ለሕዝብ እንዲደርስ እድል ገጥሞታል ስለዚህ ማንኛውም ሰው ያለምን ሁኔታ ለመከታተል ይችል ዘንድ እግዚአብሔር ቀድሞ በብሉ ኪዳን በነቢያት አድሮ የተናገረውንና ኋላም በሀዲስ ኪዳን ስለ ዓለም ሁኔታ ተርጉሞና አብራርቶ ለሐዋርያት የነገራቸውን ምስክር በማድረግ ለሕዝብ እንደሚገባ ሆኖ ባጭር ዝግጅት ፍካሬ ኢየሱስን ነሆ። ሰላም ይኑረን ተስፋን አንጣ ውዴ ጊዜ መርሃ ግብር ተከታታዮች እንደምንሰነበታችው የእግዚአብሔር ሰላም ከሁላችን ጋር ይሁን በዛሬው መርሃ ግብራችን የፍካሬ ኢየሱስን የመጀመሪያ ክፍል እንመለከታለን ሰናይ ቆይታ ሰብስክራይብ በማድረግ ቤተሰብ ይሁኑ ግዜ ቲዩብ በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በመለኮቱ ልፈት ውላጤ በመንግሥቱ ሽረት በባሕርው ሞት የሌለበት በስም በአካል በግብር ሶስት በመለኮት በባህሪ በህሉና በአገዛዝ በስልጣን ትክክል በመሆን ለዘላለም ሆኖ የሚኖር የነገሥታት ንጉሥ የገዢዎች ገዢ የሰማይም በምድርም ባሉ ፍጥረታት ሁሉ አንደበት በት ለዘውትር የሚመሰገን አንድ አምላክ በሚሆን በአቦሎ መንፈስ ቅዱስ ስም አምነን ኢየሱስን ለማንበብ እንጀምራለን ጌታ ሐዋርያትን በደብረ ዘይት ሰብስቧቸው ሳለ በኋለኛው ዘመን በሚመጠው ትውልድ የሚደረገው ምልክቱ ምንድነው ነው እስኪ ብለው ጌታችንን ለመኑት ጌታችንም መለሰላቸው እሳቸውም ወዳጆቼ ሆይ በኋለኛው ዘመን ለሚመጣው ክፋት ምልክት ዥራታማ ኮከብ ይፈጠራል ጊዜ በየአገሩ ጭንቅ ይሆናል ሹም ከሹም ንጉሥ ከንጉሥ ይጣላል በረዶና ድንጋይ እሳትና ዲን አመድም ይዘንባል ማንም እንዳያስታችሁ ተጠንቀቁ በዚያን ጊዜ እኔ ክርስቶስ ነይም በማለት በስሜ ይመጣሉ ብዙዎችንም ያስታሉ ጦርነትም በየሀገሩ ይነሳል ሊሆን ግድ አለውና ተጠበቁ ዳሩ ግን መጨረሻው ገና ነው ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳል ለአብ ቸነፈር የምድር መናወጥ በልዩ ልዩ ስፍራ ይሆናል እነዚህም ሁሉ የምጥ መጀመሪያ ናቸው በዚያን ጊዜ ተጠንቀቁ በዚያን ጊዜ ብዙ ሰዎች ይሰነካከላሉ እርስ በርሳቸው ለሞት አሳልፈው ይሰጣጣሉ ከመፅና ከትዕቢት ከተንኮል የተነሳ በሰዎች መካከል ፍቅር ትጠፋለች ተማመን አይኖርም አንዱም አንዱን እንዳውር ይመለከተዋል በዚያን ጊዜ ተጠንቀቁ ለአሕዛብ ምስክር የሆንባቸው ዘንድ ይህ የመንግስት ወንጌል ሁሉ ይሰበካል በዚያን ጊዜ መጨረሻ ይመጣል እናንተ ግን ተጠንቅቃችሁ ጠብቁ በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል በዚያም ወራት ላሉ ለርጉዞችና ለነፍሰ ጡሮች እንዲሁም ለመጫቶችና ለሚያጠቡ ሁሉ ወዩላቸው እነዚያ ቀኖችስ ስለ ደጋጎችና ስለተመረጡ ሰዎች በአጥሩ ኖሮ ስጋ የለበሰ ሁሉ አንዳችን ባልዳነ ነበር እንግዲህ ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ተክታችሁ ጸልዩ ትእዛዜንም ጠብቁ በዚያን ጊዜ ብዙ አሰተኞች ክርስቶሶችና አሰተኞቹ ነቢያቶች ይነሳሉ ማንም እንሆ ክርስቶስ በዚያ አለ ወይንም ከዚያ ነው ቢሏችሁ አትመኑ ብዙ ድንቅና ታላላቅ ምልክት በማሳየት የተመረጡትን ለማሳት ይሞክራሉ እንግዲህ እንሆ አስቀድሜ ነገርኳችሁ ክርስቶስ በበረሃ ነው ወይንም በልፍኛ አለ ቢሏችሁ አትቀበሏቸው የሰው ልጅ አመጣጥ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ ነውና በዚያ ሰዓት ተጠንቀቁ ምሳሌውን ከበለሲቱ ተማሩ ጫፏ ሲያቆጠቁት ቅጠሏም ሲለመልም በዚያን ጊዜ ጊዜው እንደቀረበ ትረዳላችሁ እንዲሁም ደግሞ እናንቴን ሁሉ ስታዩ በደጅ እንደ ደረሰው ቁና እውነት እላችኋለሁ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ስለዚያች ቀንና ስለዚያችም ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ልጅም ቢሆን የሚያውቅ የለም ስለዚህ ነግታችሁና ተግታችሁ ተዘጋጅታችሁና ተሰናርታችሁ ጠብቁ ከዚያም ወራት መከራ በኋላ ፀሐይ ይጨልማል ጨረቃም ብርሃኗን አትሰጥም ከዋክብትም ከሰማይ ይወድቃሉ የሰማዮችም ኃይላት ይናወጣሉ በዚያም ጊዜ ሰው ልጅ ምልክት በሰማይ ይታያል የምድር ወገኖች ሁሉ ዋይ ይላሉ የሰው ልጅንም በታላቅ ኃይልና በብዙ ክብር በሰማይ ደመና ሲመጣ ይውታል መላእክቱንም በታላቅ የመለከት ድምፅ ጋር ይልካቸዋል በዚያን ጊዜ ከመፅና ከተንኮል የተነሳ በምድር ላለ ሁሉ ይቅርታ የለም የእኔን ገናንነት አላወቁምና ነገር ግን ወደ እኔ ቢመለሱ ንስሐ ቢገቡን የሚቀርላቸዋለሁ ወደ እኔ ግን ባይመለሱ እኔም ፊቴን ከርሳቸው መልሳለሁ የሰው ብኩርናውን ለመብል እንደሸጠ በረከትንም እንዳጣ ለዚያም በመንፈስ ቅዱስ የሰጧቸውን ልጅነት ለአምልኮ ጣዖት ይለውጡታልና በዚያ ዘመን ተጠንቀቁ በዚያን ጊዜ ሐሜ ትቢት ስድብ ራስን መውደድና ማክበር መማለጃ ወይንም ጉቦ ተቀብሎ ፍርድ ማጣመም ገንዘብ መቀማት ወንድም መግደል በሐሰት መመስከር መስረቅ ሐሰት መናገር ድንበር ማፍረስ ወሰን መክፋት አጥር መስበር ቤት መሰርሰር ይበዛል ወንድምም ወንድሙን ለገንዘብ ይለውጣል ፍቅርም ከነሳቸው ይርቃል በዚያን ጊዜ ተጠበቁ በዚያን ጊዜ ሴቶች ለባሎቻቸው አይታዘዙም ባሮች ለጌቶቻቸው አይታገዙም ሴቶች በመኳንንት ወንበር ቢቀመጡ ይወዳሉ በወንድ መሳሪያ ያጌጣሉ እንዲሁም ይላሉ በዳኝነት ተቀምጠን ፍርድ እንፍረድ ይላሉ ሴት የተናገረችው ለባሉ አይጥመውም ባሏ የተናገረውም ለሚስቱ አይጥማትም የባሏን ፈቃድ አትሰራውም ባሏ ስለ ንብረቱ ይታገሳታል ፈቃዱን ታደርግ ዘንድ እሺ ብትለው ለጊዜው ደስ ይለዋል ብትለውም ስለ ንብረቱ እያዘነ ይኖራል በዚያን ጊዜ ተጠንቀቁ በዚያን ጊዜ ካብታቸውና ከብልጽግናቸው የተነሳ የእግዚአብሔርን መኖር ይዘነጋሉ እህላቸውን የሚያልቡበት ሰፊ ጎተራ ለመሥራት ገንዘባቸውንና ወርቃቸውን የሚያከማቹበት ከፍተኛ ሳጥን ለማዘጋጀት ይፋጠናሉ ነፍሳቸውንም ለብዙ ዘመን የሚበቃሽ የደለ በህል የተከማቸው ወርቅና ገንዘባለሽና ከእንግዲህ አርፈሽ ቢ ጠጪ ደስ ይሏታል ነገር ግን ባላሰቡበት ሰዓትና ጊዜ ሞት ነፍሳቸውን ነጥቅ ይወስዳታል ያደለቡትና ያከማቹት ሀብት ለማንም ይሆናል እግዚአብሔርን ያላሰበ በባለጠግነቱን ብዛት የተማመነ ዕድሉ እንዲሆናል በዚያን ጊዜ ተጠንቀቁ የሰው ሕይወት በገንዘብ ብዛት አይጠበቅም በሀብቱም መደርጀት ዕድሜ አይረዝምም ከሞትም አያመልጥም ለሀብት ከመጎምጀትና ከከንቱ ምኞት ተጠበቁ ለምትበሉትና ለምትጠጡት ወይንም ለምትለብሱትና ለምታጌጡት አጥብቃችሁ አትጨነቁ የሰማይ ወፎችን ተመልከቱ አይዘሩም ዕቃ ቤት ወይንም ጎተር የላቸውም ምግባቸውን ግን ከእግዚአብሔር ያገኛሉ እንዲሁም አበባዎችን ይዩ አይደክሙም አይፈትሉም ነገር ግን እላችኋለሁ ጥበበኛውና አስተዋዩ ሰሎሞን እንኳን በክብሩ ሁሉ ከእነዚህ እንደ አንዲቱ እንግዲህ ከሰማይ አሞሮችና ከበረሃ አበቦች ምን ያህል ብልጫ እንዳላችሁ ከእግዚአብሔር ዘንዴቱን ያህል ክብር እንደተሰጣችሁ አስቡ እናንተ መካከል ተጨንቆና ተጠቦ በቁመቱ ላይ አንዲት ስንዝር መጨመር የሚቻለው ማን ነው እንግዲያ ትንሹን ነገር ለማድረግ የማይቻላችሁ ከሆነ ስለ ሌላው አትጨነቁ ከአመት ልብሳችሁ ከእለት ጉርሳችሁ የሚተርፋችሁን ለነዳያን መጽቱ ከሀብታችሁ ቀንሳችሁ ከርስታችሁ ቆርሳችሁ ለበጎ አድራጎች ስጡ ከዚያም ሌላ በማይሰርቀው ነቀዝ በማያበላሸው ብል በማይበላው ሰማያዊ መዝገብ ይከማችላቸዋል ስለዚህ ተግባሮ ወገባቸው የታጠቀ ጆሮቸው የነቃ አይናቸው የበራ ይሁን የሰው ልጅ በማታስቡበት ሰዓት ይመጣልና ትዛዜን ጠብቁ ወንድማችሁ ቢበድላችሁ ለብቻ ሄዳችሁ ምከሩት ምክራችሁን ቢቀበል ይቅርታ አድርጉለት ባይሰማ ግን በሁለትና በሦስት ሰዎች ፊት ንገሩት እነርሳቸውንም ባይሰማ ከቤተ ክርስቲያን ንገሯት ቤተ ክርስቲያንንም ባይሰማት እንዳረመኔ ቁጠሩት ትእዛዜን ጠብቁ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው ኦሪትም ነቢያት ሚ ነውና ለምኑ ይሰጣቸዋል ፈልጉ ታገኛላችሁ ደጅምቱ ይከፈትላቸዋል በጸሎትና በእምነት የምትለምኑትን ሁሉ ትወስዳላችሁ እምነታችሁን አታጉድሉ ምጽዋታችሁን ለራሳችሁ ትታዩና በሰው ፊት ትመሰገኑ ዘንድ እንደ ግብዞች በሰው ፊት እንዳታደርጉ ተጠንቀቁ እንዲህ ካልሆነ በሰማይ አባታችሁ ዘንድ ዋጋ የላችሁም እናንተስ ምጽዋት ባደረጋችሁ ጊዜ ቀኝጃችሁ የሰጠውን ግራጃችን በስውር የሚያይ የሰማዩ አባታችሁ ዋጋችሁን በግልጽ ይሰጣችኋል ትእዛዜን ጠብቁ በምትጾሙበት ጊዜ እንደ ግብዞች የጸሚነታችሁን ለማሳወቅ ሰውነታችሁን አታጠውልጉ ግንባራችሁን አትቋጥሩ ፊታችሁን ታጠቡ ገጻችሁ ይብራ ፈገግታ የሚኑረው ድካማችሁን በብርታ አሰውሩት በስውር የሚያባታችሁ ዋጋችሁን በግልጽ ይሰጣችኋልና ትእዛዜን ጠብቁ እርስ በርሳችሁ ተዋደዱ አንድነታችሁን አጠንክሩ በመካከላችሁ መለየት አይኑር እርስ በርሱ የሚለያይ መንግሥት ፈጥኖ የጠፋል እርስ በርሱም የሚለያይ ቤት አይጸናም ፈጥኖ ይወድቃል ትእዛዜን ጠብቁ ወንድሙን ወይንም ወገኑን ሽንት ጨርቅ ለባሽ ድሃ ብሎ የሰደበ በአደባባይ ይፈረድበታል ደንቆሮ ዲዳ ካሳ ጎባጣ መላጣም የሚለው ግን በጋሃነመ ይፈረድበታል በዚያን ጊዜ ተጠንቀቁ እውነት እውነት እላቸዋለው ማንም ሰው ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም ትእዛዜን ጠብቁ እኔ በአብ እንዳለው አብን በእኔ እንዳለ መኑ ያም ባይሆን በሥራዬ መኑ እውነት እውነት እላችኋለሁ በእኔ ያመነ ሁሉ ኔ የምሠራውን ሥራ ይሠራል ከእርሱም የበለጠ ሊሠራ ይችላል መጠራጠር ወይንም መከራከር ሳይኖርባችሁ የሰናፍሽ ቅንጣት የምታል ሃይማኖት ቢኖራችሁ ተራራውን ፈልሰ ወይንም ተነተ ከባህር ግባው አርካውን ካለህበት ተነቅለህ ከዚያ ተተከል ብትሉ ትእዛዛችሁን ይፈጽማሉ አንዳችም የሚሳናችሁ የለም እምነታችሁን አታግዱሉ በከንቱም አትማሉ በሰማይ እንኳን የእግዚአብሔር ዙፋን ነውና በምድርም የእግሩ መረገጫ ዱኳናትና በራሳችሁም አትማሉ አንዲቱን የራስ ፀጉራችሁን ነጭ ወይንም ጥቁር ለማድረግ አይቻላችሁምና ነገር ግን እውነቱን እውነት ሐሰቱን ሐሰት በማለት ነገራችሁን አጽኑ ከዚህ ወጣ ክፉ ነውና ትእዛዜን ጠብቁ በዚህ ዓለም በመንፈሳቸው የተቸገሩ ብፁዓን ናቸው መንግሥተ ሰማያት የእርሳቸው ናትና ገሮች ብፁዓን ናቸው እነርሱም ምድርን ይወርሳሉና ጽድቅን የሚራቡ የሚጾሙ ብፁዓን ናቸው እነርሱም በመንግሥተ ሰማያት ይጠግባሉና የሚራቡ ብፁዓን ናቸው እርሳቸውን ምሕረትን ያገኛሉና ልባቸው ንጹሕ የሆነ ብፁዓን ናቸው እርሳቸው እግዚአብሔርን ያዩታልና ጥብቅ የሚያደርጉ የእግዚአብሔር ልጆች ይባላሉና ብፁዋን ናቸው ስለ ጽድቅ የሚሰደዱ መንግሥተ ሰማያት የእርሳቸው ናትና ብፁዋን ናቸው በሰደቧችሁና ባሳደዷችሁም ጊዜ ክፉውን ሁሉ ስለ እኔ በሐሰት በመሰከሩባችሁ ጊዜ እናንተ ብፁዓን ናችሁ ዋጋችሁ በሰማይ ብዙ ነውና ከእናንተ በፊት የነበሩትን ነቢያትም እንዲያሳደዋልና ደስ ይበላችሁ ሐሴትንም አድርጉ ትእዛዜንም ጠብቁ በዚያን ጊዜ ከልባቸው አይደለ በአፋቸው ብቻ አቤቱ አቤቱ ይሉኛል ነገር ግን አቤቱ አቤቱ የሚለኝ ሁሉ መንግሥት ሰማያት የሚገባ አይደለም በዚያን ጊዜ ተጠንቀቁ በምትጸልዩበት ጊዜ እንደ ግብዞች በአደባባይ ቆማችሁ አትጸልዩ ነገርም አታብዙ እነርሱ በነገራቸው ወይንም በጸሎታቸው መርዘም እግዚአብሔር የሚሰማቸው ይመስላቸዋልና እናንተስ በስውር እንዲህ እያላችሁ ጸልዩ በሰማይ የምትኖረ አባታችን ወይ ስም ይቀደስ መንግሥት ትምጣ ፈቃድ በሰማይ እንደሆነ እንዲሁም በምድር ይሁን የሚበቃንን የዕለት ምግባችንን ዛሬ ስጠን በደላችንን ይቅርበልን እኛም የበደሉንን ይቅር እንል ዘንድ የቅርታ መንፈስን ስጠን ወደ ፈተናም አታግባን ከክፉ አድነን እንጂ መንግሥት ያንተነውና ኃይል ምስጋና ለዘላለሙ ትእዛዜን ጠብቁ ክብርንና ብልጽግናን አብዝቶ የሚወዱ በፈተና ይወድቃሉ በወጥመድ ይገባሉ ለድሃና ለችግረኛ እንዳይሰጡ እጃቸው ይታሰራል ልባቸውም እንደፈሮን ይደነድናል የሚጸኑበትን እንዳያውቁ አይናቸው ይሸፈናል ቃሌን እንዳይሰሙ ጆሮአቸው ይደነቁራል እንዳይበሉ አፋቸው ይታሰራል ውዳቸው ይታወካል ለማያውቁት ሰው ገንዘባቸውን ያከማቻሉ ለልጃቸውን ማያልፍም ከኃጢአት እንደተሸፈኑ ይሞታሉ ንስሐም አይገቡም በዚያም ዘመን ተጠበቁ ለደጋግ ግን የሚረባ የሚጠቅም መንፈስ ቅዱስ ይሰጣቸዋል ሲነሳ ይደሰታሉ የዚህን አለም ዋዛ ፈዛዝ አይጫወቱምና በሲኦል ከመገዛት ይድኑ ዘንድ ትእዛዜንም ጠብቁ በዚያ ዘመን ሰዎች ጥርስ አውጥተው ጸጉራቸው ሸብቶ ይወለዳሉና ሃይማኖታቸውን ያፈርሳሉ አንደበታቸው እንደ ተሳለ ምላጭ ነው አፋቸው ለዓመፅና ለተንኮል እንደ ንቃቃት የተከፈተ ነው ከእውነት ይልቅ አሰት መናገር ይወዳሉ ልባቸው ለክህደት ወዳቸው ለክፋት የተዘጋጀ ነው በዚያን ጊዜ የሚጣፍጠው ውሃ የሚጥመውል መራራ የሆናል ህዝብ እርስ በርስ ይተላለቃል ምግባር ትሩፋት የሚሰራ አባት አገር ትሰወራለች ሃይማኖት የሚጸና አባት አገር ትጠፋለች ከቀድሞ በደል የበለጠ በደል ይሰራል በአዝሬት በአትክልትና በአበባ አጊጦ የሚታዩ ዓለም ይፈርሳል ይጠፋል መሬት ምድረ በዳ ትሆናለች ዓለም በመከራ ትታወካለች ፀሐይ በድንገል ለሊት ትወጣለች ጨረቃም እንዲሁ በቀን ታበራለች በዚያን ጊዜ ተጠንቀቁ በዚያን ጊዜ አንዱ መንግሥት አገር የሌላውን መንግሥት አገር በሆኑ በአንቺ ዘንድ ደግ ሰው ወይንም በእውነት የሚሠራ አለ የብላ ትጠይቃለች እሷም የለም ትላለች በዚያም ሰዓት ከመከራውና ከሥቃው የተነሳ ሰው ሞትን ይመኛል ከባሕር ቢጠልቅ ከገደል ቢገባ ሞትን አያገኝም በዚያን ጊዜ ተጠንቀቁ በዚያን ጊዜ በየሀገሩ ሽብር ይሆናል እሳትም ከሰማይ ተጠቅልሎ ይወርዳል ከእንጨትም እንደሚፈሳል ይፈሳል ድንጋይም ጥታ ትጮኋለች ከሰማይ ሰማያት ወረድኩኝ ከድንግል ማርያም ተወለድኩ የሚል ሐሳዊ መስ ይመጣል ሕዝብ ይታወካል ብዙዎችንም በመታቱ ያስታል በዚያን ጊዜ እንዳያስታችሁ በሕገ ልቦና ጸንታችሁ ተቀመጡ በዚያን ጊዜ አሰተኞች ነቢያት የበግ ለምሰው ካጋንንት ጋር ሆኖ የሚያስቱ የሚያሳብዱ የሚያስብሉ የሐሳዊ መሲ ነገር የሚያስተምሩ ሰዎች ይመጣሉ በውስጣቸው ግን ነጣቂዎች ተኩላዎች ናቸው በዘመኑ ትውልድ ላይ በማር የተለወሰ መርዝ ይነዙበታል ሁለተኛ መምህር ለመምሰል በየአደባባዩ ሰላምት ያበዛሉ የቀሚሳቸውን እጅግ ያሰፋሉ የልብሳቸውንም ዘርፍ ያስረዝማሉ እናንተ ግን አትመኗቸው እንቢበሏቸው የሚመጠው የሚመጣው የሚታወኩበት ዘመን ነውና በየዕለቱ በየዓመቱ ክፉ ክፉ ነገር ይጨምራል ሰውም በምሳሌ ይኖራል እንጂ መንፈሰ እግዚአብሔር አያድርበትም ውድ ቤተሰቦች በዚያ ዘመን ተጠንቀቁ በመጨረሻም የመጀመሪያውን ክፍል ይህም ብለን እናብቃ ፍካሬ ኢየሱስ በመባል የሚታወቀው መጽሐፍ የመጽሐፉ ይዘት መጽሐፍ ቅዱስን መሠረት አድርጎ ጌታችን ኢየሱስ ክርስቶስ ይህን ዓለም ለማሳለፍ የሚመጣበትን ሁኔታና የፍጻሜውን ዘመን ምልክቶችን በትንቢት መልክ የሚናገር መጽሐፍ ነው ይህን መጽሐፍ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ሊቃውንት እንደ ሌሎቹ መጽሐፍት ሁሉ በብርሃና ጽፈው አፈፈው ከፍፈውና ሰው በየገዳማቱ እንዳቆዩት ይታወቃል እናም ውዴ ጊዜ ቤተሰቦች ሁላችንም እናንብበው ሁላችንም እናድምጠው ይቆየን ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ሳይሽን ያሳይን ኢትዮጵያ ሀገር እግዚአብሔር